ሰላም ለእናንተ ይሁንላችሁ። በድጋሚ ጌታ ኢየሱስ ይባርካችሁ። አዎ፣ ድምፄ ብቻ ነው አሁን የሚሰማው። ለትንሽ ደቂቃ ወደ ምስክርነት እስክንገባ ድረስ ክብር ለኢየሱስ ይሁን። እሺ፣ ቀጥታ ወደ ምስክርነት ከመግባታችን በፊት መዝሙር 91ን እናነባለን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን መጠጊያ ምሽጌ የምታመንብህ አምላኬ እለዋለሁ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃልና፣ በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት በቀን የሚወረወረውን ፍላጻ አትፈራም። በጨለማ የሚያደባ ቸነፈር በቀትር ፍራፊው አያሰጋህም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፎችን መቀጣት ታያለህ። እግዚአብሔርን መሸሸጊያ ልዑንንም መጠጊያ አድርገኸዋልና ክፉ ነገር አያገኝህም። መቅሰፍት ወደ ድንኳንህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በፉኝት ላይ ትጫማለህ፣ ደቦል አንበሳና ዘንዶውን ትረግጣለህ። ወዶኛልና እታደገዋለሁ፣ ስሜን አውቋልና ከልለዋለሁ። ይጠራኛል መልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ክብር ሁሉ ለኢየሱስ ይሁን፣ ክብር ሁሉ ለአምላካችን ይሁን። ክብር ለኢየሱስ ይሁን፣ ክብር ለጌታችን ይሁን። ኢየሱስ ጌታ ነው። ፌብሩዋሪ ወር ላይ በካናዳ ይደረጋል የተባለው ክሩሴድ ላይ ወይም ደግሞ የእንግዶች ማረፊያ ፕሮግራም ዋን ቱ ዋን አብረን የምንጸልይበት ጥያቄዎቻችን የሚመለሱበት ድንቅና ተአምራት የምናይበት የእግዚአብሔርን ጉብኝት የምንቀበልበት ያ ስፍራ ላይ እየተመዘገባችሁ ያላችሁ ሰዎች እስካሁን ድረስ ቀን ከሌሊት የተመዘገቡትን ኮንፈርሜሽን ኮድ እየሰጡ ነው። በዕለቱ የምትገቡበትን ቦታ ማለት ነው እየሰጡ ነው። ስለዚህ በጎፈንድሚ ላይ አስገብታችሁ እስካሁን ድረስ ያልተደወለላችሁ ካላችሁ በፍጥነት በቫይቨሩ ላይ ቫይቨሩን ፖስት አድርጉልን አገልጋዮች፣ 57 መጨረሻው በሱ ላይ በመግባት ያስገባችሁበትን እንድትልኩልን ከዛ ወዲያው እንደሚደወልላችሁ አደራ ልል ወዳለው። ክብር ለኢየሱስ ይሁን። አምናለው በጌቴሰማኒ ሪትሪት እና የአምልኮ ስፍራ ከምንጠብቀው በላይ ብዙ ቴስቲሞኒ የብዙ ቅዱሳኖች እንደሚሆን ጥርጥር የለንም። ይህንን ያልሰማችሁ በዚህ ጊዜ ያልተዘጋጃችሁ ሰዎች እንድትዘጋጁ አደራ ላለሁ። ሁሉንም ሰው አይደለም የምንጠራው። የምንጠራው ቁርጥ አቋም የያዘን ሰው ብቻ ነው። ቁርጥ ውሳኔ የያዘን ሰው ብቻ ነው። አንዳንድ ጊዜ አማኞች በእግዚአብሔር ፊት ሊያሳልፉት የሚገባውን ጊዜ በከንቱ ነገር ሲያሳልፉት እናዝናል። ስለዚህ በእግዚአብሔር ፊት የምናሳልፍበት ጊዜ እንደ እግዚአብሔር ሰው በዛ ሰዓት የማይመለስ ጥያቄ ምንም የለም ብዬ አምናለሁ። እግዚአብሔርም ደግሞ በዕለቱ ድንቅ ያደርጋል፣ ምንም ጥርጥር የለኝም። በእውነት ጌታን አምነን የምንገኝ ከሆነ በእውነት ጌታን ፈልገን የምንገኝ ከሆነ ራሳችንን አዋርደን ክብራችንን ጥለን ማቅ ለብሰን በዛች 3 ቀን የጾምና የጸሎት ፕሮግራም ላይ ሌላ ሐሳቦቻችንን ትተን ስልኮቻችንን ዘግተን ከኢንተርኔት ተለይተን ርዕስ ይዘን በጌታ ፊት ስንሆን አምናለሁ እግዚአብሔር በልዩ ጉብኝት እንደሚመልስልን። ስለዚህ በዕለቱ እናንተ ሌላ ሀገር ያላችሁ መምጣት የማትችሉ ግን ሌሎች እንዲመጡ የምትፈልጉ
ያመናችሁ መገኘት ትችላላችሁ። ስለ ሌሎች ጥያቄዎች መገኘት ትችላላችሁ። ስለ ሌሎች ቅዱሳኖች መገኘት ትችላላችሁ። ጉዳዩ በእግዚአብሔር ፊት የምናቀርበው እንጂ ደርዝና ጠርዝ ተሰጥቶት የተቀመጠ ጉዳይ አይደለም። አይታችሁ ከሆነ በእንግዶች ማረፊያ ውስጥ ለእናታቸው ብለው የሚገቡ አሉ፣ ለአባታቸው ብለው የሚገቡ አሉ፣ ለጓደኛቸው ብለው የሚገቡ አሉ። እዚህ ላይ እንደምትሰሙት ምስክርነት የገቡት የነበሩት ቤተሰቦቼ ናቸው፣ እኔ መምጣት አልቻልኩም የሚሉ መስካሪዎች እንዳሉ ሁሉ፣ ስለዚህ ኮሚኒኬት የምናደርገው በእግዚአብሔር ፊት የምንሆነው ጉዳይ እንጂ እንደ ስጋ ለባሽ ጠርዝና ደርዝ ማለት ምን ማለት ነው፣ በዚህ መንገድ ካልሆነ ብቻ በሚል የተቀመጠ አይደለም። ፌብሩዋሪ ወር ስንት ሰው እንደተዘጋጀ አላውቅ፣ ስንት ሰው እንደተወራረደ አላቅ፣ ስንት ሰው ጥያቄ ውስጥ እንዳለ አላቅ። በዛ ጊዜ ግን እግዚአብሔር ድንቅና ተአምራትን ያደርጋል። እስቲ ያልሰማችሁ ሰዎች አላችሁ ስለ ጌቴሰማኒ? እስቲ እጃችሁን አንቀሳቅሱልኝ። አሜሪካንና ካናዳ እንዲሁም ደግሞ ኮዲፕሎማት ሆናችሁ በተለያየ ቦታ መንቀሳቀስ የምትችሉ ያልሰማችሁ ሰዎች አላችሁ። ብዙ ማስታወቂያው እየተነገረ ነው። ብዙ ሰው ሰምተዋል። በጣም ብዙ ሰው ሰምተዋል። ያልሰማችሁ ሰዎች ማስታወቂያውን ማድመጥ ይገባችኋል። ከጊዜ አንጻር ማስታወቂያው ዩቱብ ላይ አለ። ማስታወቂያው ዩቱብ ላይ አለ። እሺ፣ ቀጥታ ወደ ምስክርነት ነው የምንገባው። ከመመስከራችሁ በፊት አደራ የምላችሁ ነገር ምንድን ነው? ለጌታ ክብር፣ ለሰው ጥቅም የምትመሰክሩት ምስክርነት አንደኛ ጌታን የሚያከብር፣ ሁለተኛ ደግሞ ሰዎች መታነጽ የሚችሉበት እንዲሆን አደራ ላለ ይህንን ዓላማ ያደረገ ያላመኑትን መድረስ የሚችል የጌታ ኢየሱስን ክብር ከፍ የሚያደርግ አደራ ላለው በዚሁ መንፈስ ይሆናል ምስክርነታችንን የምንሰጠው። ክብር ሁሉ ለኢየሱስ ክርስቶስ ይሁን። አምላካችን ቅዱሱ እግዚአብሔር በምንሰማው ምስክርነት ላይ ድንቅና ተአምራት እንዲሆን መገኘትህ እንድታሳየን ያንተ ስም ከፍ እንዲል እንለምናሃለን። በኢየሱስ ክርስቶስ ስም አሜን። ቢፍቱ ሰላም ላንቺ ይሁንልሽ። አሜን። ሰላም ለእናንተ ይሁን። እግዚአብሔር ሰው እግዚአብሔር አምላክ ይባርክሽ። አሜን። ተባርኩ። እሺ፣ ጌታ ያደረገልሽን ምስክርነት ቀጥታ መስጠት ትችያለሽ። የእግዚአብሔር ስም እየተባረከ ይሁን። እግዚአብሔር ያደረገልኝን ነገር የዛሬ 15 ቀን ጸለይኩኝ ነበረ። ይጨነቃለሁ ብዬ ለብዙ ነገር ስናገር ነበር እና በዛ ላይ የጭንቀት መንፈስ ብሌክ የጸለልኝ ነበረ። ከዛን ቀን ጀምሮ እስከ ዛሬ ጭንቀት የለኝም። በፊት ዝም ብዬ ከመሬት ተነስቼ እጨነቃለሁ፣ ያለሁበት ሁኔታ ከተነሳ እጨነቃለሁ፣ አልቅሳለሁ እና ከልጅነት ጀምሬ ነው እኔ ደስታ አግኝቼ አላቅም፣ ሁልጊዜ አለቅሳለሁ። ግን የዛሬ 15 ቀን የጭንቀት መንፈስ በኢየሱስ ስም ይመጣ ብላችሁ ብለ የጸለልኝ ነበረ። ከዛን ቀን ጀምሮ እኔም በእግዚአብሔር ፊት የጸለኩ ነበረ። ምንም ጭንቀት አልተጨነኩም። ከዛን ጊዜ ጀምሬ እስከ ዛሬ አላለቀስኩትም፣ አልተጨነኩም። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ ለዘለዓለም። እግዚአብሔር እየተባረከ ይሁን። ሁሌ ጊዜ አለቅሳለሁ። አገልጋዮች ለእኔ ቢጸለዩም ሁሌ ነው የሚያለቅሰው፣ ሁሌ ነው የሚጨነቀው። ዛሬ ጸልዬ ተነስቼ በኋላ እጨነቃለሁ። ጠዋት ስጸልይ በኋላ እጨነቃለሁ። ግን ከዛሬ 15 ቀን ጀምሮ ባለፈው ታይም እስከ ዛሬ ተጨንቄ አላቅም። ጭንቀቱ ቆሟል። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። የእግዚአብሔር ሰዎች ጌታን እንድታመሰግኑልኝ ይፈልጋሉ። በጣም ወሳኝ ነገር የሆነልኝ ብቻዬን እዚህ ኖሬ በቃ አንድ ቀን በእግዚአብሔር ቃራሱ አልደሰትም። እግዚአብሔር ግን ጸሎትን ሰምቶ ከዛን ቀን ጀምሮ እስከ ዛሬ ይኸው አልተጨነኩም። እግዚአብሔር እያጽናናኝ ነው። እግዚአብሔር ስሙ የተባረከ ይሁን። የሆነልኝ ይሄ ነው። እግዚአብሔር ሰው ክብር ለኢየሱስ ክርስቶስ ይሁን። ሁላችንም ክብር ለጌታ እንሰጣለን።
126 ሰው በዚህ ውስጥ አለ። አምላካችን ኢየሱስ ስላደረገላት ምስክርነት እየሰጠች ነው። ክብር ለኢየሱስ ይሁን። ረጅም ዘመን ጭንቀት ነበረብኝ። ባለፈው ግን መልእክት ከመጣልኝ ጊዜ ጀምሮ ፈጽሞ ከጭንቀት ወጥቻለሁ። አምላኬን አመስግኑልኝ እያለች ነው። ጭንቀትን ነፃ ማውጣት የሚችለው የናዝሬቱ ኢየሱስ ስለደረሰላት ክብር ለኢየሱስ ይሁን። እንኳን እግዚአብሔር ረዳሽ፣ እንኳን እግዚአብሔር አገዘሽ፣ እንኳን አምላክ የደረሰልሽ። ሰላም ላንቺ ይሁንልሽ። በጭብጨባ በልልታ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሺ፣ ቀጥታ ወደ ማርታ እገባለሁ። ሰላም ላንቺ ይሁንልሽ ማርታዬ። የጌታ ሰላም ይብዛል። እግዚአብሔር ሰው አሜን። እኔ መቤት ሰላም ላንቺ ይሁን። ለረጅም ጊዜ አይቼ አላቅም እና ኢትዮጵያ ነበርኩኝ። ኢትዮጵያም እንደሌለህ በጣም አዝኛለሁ ስላላገኘሁም። እግዚአብሔር ይመስገን። በቫይበርም ብዙ ጊዜ ሞከርኩኝ ላገኝ አልቻልኩም እና ምንድነው ምስክርነቴ፣ ከሁለት ወር በፊት ቆይተህ መተህ በውሃ ላይ ጸልየልህ ነበር እና ይህን ውሃ ጠጡት አንድ ነገር ይሆናል ብለህ ነበር እና እኔም አምኜ ነው የዛን ቀን ውሃውን የተጸለየበትን ውሃ ጠጣው። ከሁለት ወር በፊት ነው ትዝ ይለኛል። እና ቆይቶ ምንም ነገር እንትን አላለም እና የኔ አብራኝ ያለች ልጅ እሷ ፔሬድ የመጣለች እና እኔ ምንም በማላውቀው መንገድ ፔሬድ ቆሞ ነበር እና ጌታ ሆይ እንዴ እኔ እንጀራ ልጅ ነኝ እንዴ ለምንድን ነው ጌታ ሆይ ለእኔስ ይሄ ነገር የማይሆነው ብዬ እንትን እንዳልኩኝ ወዲያውኑ ምልክት አየውኝ እና ወዲያውኑ በኃይል ለስድስት ወር የቆመው ፔሬዴ በኃይል በቃ ለአንድ ሳምንት ያህል ማለት ነው ወረደ እና በጣም ደስ አለኝ እና ኢትዮጵያ ሄጄ እንዳልመሰክር ያው እንትን አላልኩም ነበርኩኝ እና ኢትዮጵያ ለዚህ ነው የረዘመብኝ ቀኑ ለመመስከርም። አሁን የተመልሼ የመጣሁት ባለፈውም ሳምንት አልገባሁኝም እና ሞልቶ ነበረ ለዚህ ነው እና እግዚአብሔር ክብሩን ይውሰድ። እንደገና ደግሞ ሌላ እንደዚህ በቃ ጂሰስ ቲቪ ፓርትነር ነኝ እና በየወሩ እሰጣለሁ እና ግን ምንድነው በጣም ተባርክ ያለው ጌታ ይባረክ። በጣም ተባርክ ያለው በብዙ ነገር አዳዲስ ነገር በህይወት ይሆናል። እግዚአብሔር ይመስገን። ተጨንቅ ያላቀም በፊት ሁሉ ነገር በቃ አይበቃኝም ነበረ። በማላቀው መንገድ ሁሉ ነገር የገንዘብ ምናምንም እንትኑ በቃ በማላቀው መንገድ ይጠፋል ገንዘብ እና ምንም እጄ ላይ መያዝ አልችልም ነበር እና በማላቀው መንገድ ሁሉ ነገር ነው የተለቀቀው እና በኢኮኖሚ ደረጃ ማለት ነው የተያዘብኝ ነገር ሁሉ ተለቀቀልኝ እና እግዚአብሔርን በዚህም አመሰግናለሁ። ምክንያቱም ይሄ ምስክርነት ለሌሎች ይጠቅማል ብዬ ስላመንኩ ነው። እኔም ደግሞ ባለመመስከሬ እንዳልጎዳ ነው እና እግዚአብሔር ሁለት ነገር አደረገልኝ እና እግዚአብሔርን አመስግኑልኝ። በጣም ደስ ብሎኛል። አምላኬ ኢየሱስ ክርስቶስ ያደረገልሽን ስለመሰከርሽ ክብር ሁሉ ለኢየሱስ ይሁን። የምትለውን ሰምታችሁ ከሆነ ኦልሞስት የወር አበባ ቆሞ ነበረ፣ ተቸግሬ ነበረ፣ የተጸለየበት ውሃ ጠጣው። በስንተኛው ጊዜ መጣ? በሳምንቱ። እግዚአብሔርን አክብሩልኝ፣ እግዚአብሔርን አመስግኑልኝ እያለች ነው። እግዚአብሔርን ስለዚህ ጉዳይ እናመሰግናለን። ለምንድን ነው እግዚአብሔር የፈቀደውን እግዚአብሔር ያዘዘውን በሕይወታችሁ እንዲከናወን የተባለውን የሚዘጋ የትኛውም አይነት የእርኩስ መናፍስ ኃይሎች በሽብርና በጭንቀት ውስጥ እንዳሉ በዚህ አገልግሎት በደንብ አምናለሁ። ደግሞም ኃይላቸውና ጉልበታቸው ፈርሷል። ክብር ለኢየሱስ። አሜን። ስለዚህ በእምነት አሜን፣ በማመን አሜን፣ አበ ክርስቲያን አሜን። ኢየሱስ ጌታ ነው። እንደ አማኝ ሆነን ጌታን እንደሚያቅ ሰው ሆነን በመሰባሰብ ውስጥ ሆነን በአንድነት ብንጸልይ እንደሚሰማን አምነን ምስክርነት ይዘን እንወጣለን። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ይባርክሽ ማርታዬ። እንኳን ደስ አለሽ። ጌታን አመስግኑልኝ እያለች ነው።
እግዚአብሔር አምላክ የተባረከ ይሁን። ደግሞ በሌላ አዲስ ዜና እግዚአብሔር ያገናኘናል። ሁላችንም ለጌታ ክብር እናመጣለን። አምላካችን ኢየሱስ ክርስቶስ ስላደረገው ድንቅ ነገር ሁሉ ክብር እንሰጣለን። እግዚአብሔር ይመስገን። እሺ፣ ወደ ሶስተኛ ምስክርነት። ሰላም ላንቺ ይሁንልሽ። ሰላም ለእናንተ ይሁን። እግዚአብሔር ሰው አሜን። እኔ መቤት ስምሽንና ከየት እንደመጣሽ እንዲሁም ደግሞ ጌታ ያደረገልሽን። አሜን። ስሙ ይባረክ ጌታ። እኔ ሮማን ነኝ ከዱባይ። የዛሬ ሳምንት የተፈወስኩት ልጅ ነኝ። ከምንድን ነው የዛሬ ሳምንት የተፈወስሽ? ከአጋንንት የተፈወስኩት ሮማን። ኦ ኦ ኦ! የዛሬ ሳምንት መራመድ ሁሉ የከለከለሽ እግርሽን እያሰረ የነበረ ከባለቤትሽ ጋር ችግር የነበረ አይደል? ኦኬ፣ እሺ፣ ቀጥታ ወደ ምስክርነትሽ ግቢ። ምን ምን ሆነ? ድምፅሽን ከፍ አድርጊና እና ሰኞ ወደ ማክሰኞ የሚነጋ ጠዋት ላይ ነው ተኝቼ ልክ ራሴን ሳቅ በጣም ተጨንቄያለሁ። በጣም ተጨንቄ ስለ ልጄ ነው ብንንስ ስለ ልጄ ተጨንቄያለሁ። ከዛ መጨረሻ ላይ የተጸለየበትን ዘይት በኢየሱስ ስም ይሄ የፍቅር ነው ብዬ ልጄ ስሙ ፍቅር ነው፣ ከዛን ዘይቱን ጠጣሁኝ። ከጠጣሁት በኋላ አስመለሰኝ። ከዛን ሲያስመልሰኝ ከደም ጋር የተቀላቀለ ነው ያስመለሰኝ። እና በቃ ተጨንቄ ነው ራሴን ያገኘሁት ማለት ነው። እና ይሄ የልጄ ነው በኢየሱስ ስም አልኩኝ። እና ያ የተጸለየበትን ዘይት ጠጣሁት። ስጠጣ ከዛ መጨረሻ ላይ ከደም ጋር የተቀላቀለ አስመለሰኝ። ከዛን ያንን ከደም ጋር የተቀላቀሉ አስመልሰኝ። ከታጠብኩ በኋላ ድጋሜ ተመልሼ አሁንም የእንቁላል ነጩ የለም እንደ ነጩ አይነት ድጋሜ በጣም የሚመር ነገር በቃ ከልቤ ላይ ተቀርፎ ወጣልኝ። ክብር ለጌታ ይሁን። አሜን። ክብር ለአምላካችን ይሁን። እንኳን ጌታ ረዳሽ፣ እንኳን ጌታ አገዘሽ። እግዚአብሔርን አምላክ እናመሰግናለን። ያለፈው ሳምንት የተጸለየላት እህት ነው። ክብር ለእግዚአብሔር ስጡ። ክብር ለአምላካችን ይሁን። እልልታ ጭብጨባ ለኢየሱስ ይሁን። ሰይ ተባረክ የኔም ቤት። አሜን አሜን። ተባረኩ ሃይሚ ሃይሚ እሺ፣ አሁን ቀጥታ ያንቺ ምስክርነት ነው። ሰላም ላንቺ ይሁን። እግዚአብሔር ይመስገን። አመሰግናለሁ። እግዚአብሔር ይባርካችሁ። እኔ የምመሰክረው በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ስለተደረገልን ነገር ነው። መጥቼ አላውቅም ነበር እዛ ቤተክርስቲያን እና የሆነ ጊዜ አባታችን በጣም ታመመብን እና እኛ የምንኖረው ደብረ ዘይት ነበር። እሱ ጦር ኃይሎቹ ተኛ እና በጣም ታመመ ማለት ነው እና በሽታ ካንሰር ሆኗል ተብሎ ግራ ገባን እና እኛ ስራ ያለንም ስራ አቆምን። በጣም ስለተቸገርን አዲስ አበባ ተሰብስበን ማስታመም ጀመርን እና እኔ ጂሰስ ቲቪ በቲቪ አይ ነበረ እና ቆይ እዛ ቸርች ለምን አንሄድም አዲስ አበባ መሆናችን ካልቀረ ብዬ ፎቶን የአባቴን ፎቶ በስልክ ይዤ መጣሁ ከሁለት እህቶቼ ጋር እና በሰዓቱ በጣም የሚገርም ነገር ይደረግ ነበር ቸርች ውስጥ። እኔ አጋጥሞኝ አያውቅም ነበር እንደዚህ አይነት የእግዚአብሔር ሰው በስም እየጠራ መልእክት እያመጣ በሽተኞች እየተፈወሱ እዛው እንደ አዲስ ሰው ሆኜ እያየው ነበር እና አንድ ቀድሞ ወታደር ስትል የታመሙ ሰዎች ውስጥ ተነሱ። አይ አይደለም በፎቶ ነው በፎቶ የመጣ ስትል በጣም ደነገጥን እና ፎቶውን ይዤ የሮጥኩ ወደ አንተ መጣሁ እና በሰዓቱ አባቴ ላይ ይታየው የነበረው ምልክት ነገርከን። እዚህ ማጅራቴን ይጨመድደኛል ይላቸዋል፣ ላብድ ነው ይላል፣ ይቆጣል በጣም ምናምን አልከን እና እንደዛ ነበር የሚያደርገው። በጣም ይቆጣናል። ስራ ፈተን ምናምን ነው የምናስታምመው፣ ግን በቃ ደስተኛ አይደለም፣ ይናደዳል በጣም ብዙ ነገር እና ስድስት ሰው ምንድን ነው ሲል ስትለን ቤተሰብ ነን አልኩ እና ስድስቶቻችሁ ተሰብስባችሁ ጾም ጸሎት ግቡና የሚሆን ነገር አለ አይነት ነግረህን፣ ከዛ እኔ ወደ ልቤ በቃ አባታችን ወደ ጌታ ነው የሚሄደው። ምክንያቱም የእግዚአብሔር ሰው በሰዓቱ መልእክት ስታመጣ ይድኑትን ይድናሉ ትል ነበር እና ከአንተ መልእክት አባታችን በጣም ስለታመመ ቂም ይዛል ይናደዳል እና በቃ አባታችን ያንን ንስሐ ሲገባ እግዚአብሔር ወደ ራሱ ሊሰበስበው ነው ማለት ነው አልኩኝ እና ይሄን ተረዳሁኝ እኔ ወዲያው ማለት ነው። ከዛ እንዳልከው ስድስታችን አልተመቸንም ነበር አንድ ላይ ለመሰብሰብ። ልክ ጊዜው ሲመቻችልን ተሰበሰብን እና ጸለይን እና አባታችን ጋር ሆነን ስንጸልይ እውነትም እሱ በጣም ተናዶብን ነበር
በቃ እንዳንዶቹ ታላቀታችን ላይ ምናምን ደቂ የሚያዝም አድርጎት ነበርና በጣም ንስሐ ገባ ይቅርታ አለን ምናምን እና እኔ ይህንን ለሁሉም ነገርኳቸው። እግዚአብሔር ሰው ቢድን አባታችን ቢድን ይድናል ይለን ነበር እና ራሳችሁን አዘጋጁ ንስሐ ከገባን በኋላ አባታችሁን ወደ አባቱ ይሄዳል አልኳቸው። ይህንን የተረዳሁት ከእግዚአብሔር ጋር እውነትም ልክ እንደዚህ ተሰብስበን ንስሐ እንደገባን በሶስተኛው ቀን ምንም ሳይሰቃይ ጠዋት ተነሳ ወደ ጌታ ሄደ አባታችን። ማለት በጣም የተረዳሁት ነው እኔ የእግዚአብሔር ሰው አንተ ስትናገር ከአንተ ቃላት ውስጥ ይሄን በስነስርዓቱ የተረዳሁት ነበር። በጣም ነበር ምጸልየው እንዲድን እሟገት ነበር ከእግዚአብሔር ጋር። ግን እግዚአብሔር ከአንዴም በተወሰነ ጊዜ በህልሜ ማሳየኝ በአንተም ትንቢት ተናገረን። እናቴም በተለይ በጣም አሳመንኳት። በቃ ሁሉንም አዘጋጇቸው ከዚህ ንስሐ በኋላ ወደ አባቱ ይሄዳል አልኩኝ። ሁሉም ተማመነ። እውነትም በቃ እንደዛው አደረግን። አባታችን ወደ ጌታ ሄደ። ያው እግዚአብሔር ጋር እንደሄደ ስላወቅን አዘናችንም አልበረታም። ሌላ ምስክርነቴ ደግሞ እንደዚሁ በቃ ማለት በዛ ቤተክርስቲያን በጣም ነው ነፍሴ የምታርፈው። በጣም ነው ደስ የሚለኝ። አምልኮን ወደዋለሁ በጣም እዛ ቸርች። እና እንደዚሁ ደግሞ መጣሁኝ አዲስ አበባ። እህቶቼ ቦሌ ነው የሚኖሩት። በቃ መምጣቴ ካልቀረ አሁንም እንሄዳለን እዛ ቸርች ተባባልን እና ከታናሽ እህቴ ጋር ግን የኛ ቤት ችግር ምንድን ነው? ለምንድን ነው ቁልቁል የሚሄደው ቤተሰባችን? በዛ ላይ ደግሞ በቃ ሁላችንም ትዳር ሲባል ተስፋ ቆርጠናል። በቃ አናገባም አናገባም። ምክንያቱም ሁኔታው የምናገባ አይነት አይደለም። በቃ አንዷ እህታችን ናት ያገባችው፣ ሌሎቻችን ምንም። እና በቃ እስቲ እንሂድ፣ እኛ የታየን የኑሯችን ወደታች መሄድ ነው። ከሆነ ጊዜ በኋላ ምን እንደሆነ አይታወቅም። በቃ ላይፋችን ቁልቁል ሆነብን፣ ቁልቁል ማለት ነው። እና እስቲ እንሂድ ተባብለን በቃ እግዚአብሔር ይናገረናል ምናምን ይሁን መጣን። አምልኮ ነበር ምናምን። እስቲ ሁለት እህትማማቾች የቤተሰብ ጉዳይ ይዛችሁ የመጣችሁ ተባለ። እየሮጥን መጣን አሁንም። ከዛ የእግዚአብሔር ሰው ታገባላችሁ አልከን። እኔ ደነገጥኩኝ። ምክንያቱም በቃ ተስፋ ቆርጠንበት የመጣ ነው ነገር ታገባላችሁ እና የቤታችሁ ነገር ደግሞ ይፈታል አልከን። ከዛ ደስ አለን። ጠራህልን ወንድማችን ሄቨን የምትባል ጓደኛ ነበረችው የኔ ታናሽ ወንድም። ሄቨን ማናት አልከን። ስለ እህቶች የጠየቅ አላገባችሁም አይደል አልከን። አዎ አላገባንም፣ አንድ እህታችን ናት ያገባ ነው ምናምን አልን። ታገባላችሁ፣ የቤተሰባችሁ ነገር ይፈታል ተባል። ደስ ብሎን ሄድ። ከዛ በኋላ ቀስ በቀስ የቤተሰባችን ነገር እየተፈታ መጣ። በ2012 ወንድሜ ህዳር ላይ እኔ ነሐሴ ላይ አገባን። እና ደስ የሚል ነገር ነው። እግዚአብሔር ይባረክ። አመሰግናለሁ። እግዚአብሔር ይዋጣችሁ። እግዚአብሔር ክብሩን ይውሰድ። አሜን። በጣም ደስተኛ ሆነሻል በጌታ? በጣም እግዚአብሔር ቢናገረኝን ነገር ሁሌ ያደርግልኛል። እኔ እግዚአብሔር አደርግልሻለሁ ካለ ያደርግልኛል። ሁሌ ደግሞ አምናለሁ። በጣም አምኜ ነው የምጠብቀው እና እግዚአብሔር ያክብርልኝ። አሜን። እሺ፣ ክብር ለኢየሱስ ይሁን። እግዚአብሔርን እናመሰግናለን። እግዚአብሔርን እንባርካለን። ምስክርነት ስንሰጥ ጌታ ኢየሱስን ከፍ የሚያደርግ ያላመኑ ሰዎችንም ያመኑ ሰዎችንም መንፈሳዊ እውነት የሚገልጥ ልብ የሚያሳርፍ መሆን አለበት። ክብር ለኢየሱስ ይሁን። አምናለሁ በእናንተ ምስክርነት ብዙዎች ወደ ጌታ እንደሚመጡ። ክብር ለኢየሱስ ይሁን። ከኤልሳቤት አክሊሉ ጀምራል። ሰላም ላንቺ ይሁንልሽ ኤልሳቤት። ሰላም የእግዚአብሔር ሰው። ያ እኔ እግዚአብሔር ያደረገልኝ በጣም ብዙ ነው። አሁን ተናግሬ እንትን አይጨረስም፣ ግን ትንሽ ልናገር ብዬ ነው እንትን የቀረብኩት። እግዚአብሔር የተመሰገነ። ባለፈው ሳምንት አንተ እንትን የሌላ ሰው የተነገርክ እንትን ብዬው ነበር ፎቶ ምናምን። መጀመሪያ የኔ ምስክርነት ልመስክር። ያለፈው አርብ የሆነ በቃ ሌሊት እንትኑ ግራ እንትን ጡቴ በቃ የሆነ እንትን እብጠት አረገ፣ አበጠ። ካበጠ በኋላ በቃ ተነስቼው ሳየው በጣም አብጠዋል። ከዛ በቃ ጠዋት ተነስቼ ጸለይኩና አርብ ነው
ለልጄ አይ እስኪ ሁለት ጡቲ አንድ ነው የተለየ ነው አልኳትና አይ አጥዋል ይሄና አጥዋል አሁን ደግሞ እንትን ደግሞ ቀይ ሆነዋል ምናምን አለችን ትንሽ አለችን ልጅ ከዛ አሁን በቃ አምቡላንስ ኤመርጀንሲ ይሄድ ምናምን ይያልኩ እስኪ ቆይና የለዝጋብየር እንትን ሊጠብቃሉ በቃ ልጸልይ ነው አልኳትና ትንሽ ጸለይኩና ከዛ በቃ የሆነ ያንተ መልእክት መጣልኝ በዙም ምናምን ያገለግላል የሚል እንትን መጣልኝና ከዚ ለእሁድ ጠበቅኩ ማለት ነው በቃ የጸለይኩ ከዛ በቃ ቀዳሜ በጣም እንትን ብለዋል በቃ እንደ ባሉን እንደው የተነፋው በቃ ልተኩ በቃ በጣም እንትን ኃይለኛ እንትን ሆነዋል ከዛ በቃ እንትን አልኩትና በፊት የነበረ ምናምን ትንሽ እንትን ነበረኝ ቀባሁት እስከ እሁድ ቆየ እሁድ ተካፈልኩ ዙም የሆነ በቃ የውሃ እንትን ልጸለይ ያልከው እንትን በስክሪን አረኩትና በቃ በእግዚአብሔር እንትን ደም ኢየሱስ ቢዬ ቀባሁት ማለት ነው በጣም እንትን ነበረው ፔይን ነበረው እንትን ፔይኑ ትንሽ እንትን አለ እብጠቱሚን በቃ እንደ ባሉን እንትን ሆኖ ነው በቃ ለተንፍስ እንትን ብሎ ጫፍ ጡቴም ከዛ በሙሉ እንትን ቀብቼው ውሃው ጠጣሁት እንትኑ ፔይኑ እንትን አለኝ እንትኑ ትንሽ ቀነሰ ከዛም ማንዴ እንትን ሆነ ማንዴ ደሞ እንትን አረገኝ በቃ ፔይን ሆነ ከዛ በቃ ኤመርጀንሲ ሊሄድ ነው አለችንና ልጄ አይ አይሆንም በቃ እስከ እግዚአብሔር ስራውን ስለሚሰራ ነው እንደዚህ ያረገኝ ብዬ ዝም አልኩትና ከዛ የሆነ ለሊት መጣ ሁለት ሰው አንድ ሰው መጣና በተንቼ በእንትን ዶር እንትን ይያየን እየጸለየ ሌላ ሰው መጣና የዓለም ሙሉ እኛ እንጸልይ የተቸገረ ሰው እንጸልይ ሰዎች ነው ብሎ ይገባና ይጸልይልኝ ከዛ ቢያየው በቃ ጡቴ ኮምፕሊትሊ ተፈወስኩ ማለት ነው በእንትን ነው የሚነሳው ልጅንም ታነሳኝ ከሽንት ቤት ከወንበር በቃ ለአምስት ደቂቃም አይቆምም ሾፒን ማድረግም ችግር አለኝ ትችን ሁሉ ነገር አሁን በቃ እግዚአብሔር ፈወሰኝ ከዚህ ሁሉ ነገር ጡቴም ተሻለው እየደረቀ ነው ህብጠቱም ቀንሷል ምንም የለኝም ቃንዛም የለኝም ህክምናም አልሄድኩ ምናምን አልሄድኩ የእግዚአብሔር እጅ እየጠበቅኩ ነበር በቃ እግዚአብሔር ፈወሰኝ አመስግኑልኝ ክብር ለኢየሱስ ይሁን ድጋሚ ደግሞ የልጄ ነው የልጄ አሁን የኔ ምስክርነት ታው ምናልባት እግዚአብሔር ከነገር ከገለጽል ከእንትን ካለ በቃ ብዙ ጊዜ የሚወስድ ነው ግን የት ከተማ ነው የምትኖሪ ለንደን ነው እግዚአብሔር ከዛሬ 5 አመት በፊት አገልግየሻለሁ አይደል አዎ ሶ ከነ ልጅሽ ከነ ባለቤትሽ የባለቤትሽ ችግሩን ሁሉ አስተውሳለሁ አዎ እሱ ነው በቃ እሱ እንትን አሁን ሰዓት ስለማይ በቃ ነው ዝም አልኩት እና አለሽ ባለፈው ጊዜ በሆነ አሁን ባለፈው የተነገርከው ልጅ ለምን አይመጣም አሁን ለምን ትተሻል ብለህ ነበር ለምን ይሄ ልጅ መንጣት ነበረበት ለምን አይመጣም አልከኝ በዛ ሰዓት ቤት ሊጠብቅ ነው አልኩትና ለምን አትዘግይም መንጣት ነበረበት ይሄ እንትን ሁሉ ነገርከኝና እኔ በዛ ሰዓትም አላቅም የት እንደገባ ምን እንደሚያርግ ምንም እንትን አዲያ ነበር አልነበረኝም ከዛ ግን ኦሬዲ ልጄ ወደ መጥፎ ቦታ ሂደዋል እንትን ድራግ ይወስታል ሐሺሽ ይወስታል ምናምንም ሁሉ የማያርገው ነገር የለም እኔ ግን አላቅም የማያርገው ነገር የለም ምንም ሳናቅ ማለት ነው ከዛ በቃ ያለ እንትን በለው በቃ የባሰ ይሄንና ከዛ ያለፈው አንድ አመት ምናምን አረገ በቃ ሁለት ወር ምናምን ሆስፒታል እንትን ባለ በቃ ልብሱን ጥሎ በቃ በየመንገዱ ይሄደ የኦምሮ እንትን በሽተኛ ሆነዋል ሁለት ወር ተኝተው ሆስፒታል
መርፊ ይወስዳል በየሳምንት ከኒን ይወስዳል ከዛ ወጥቷል ማለት ነው። ከዛ ወጥቶ ደግሞ እንደመድጋሜ ደግሞ ወደዛ ገባ። ከዛ ደግሞ በቃ በመንገዱ ነው የሚሄደው። እግዚአብሔር ረዳኝ ደግሞ ተሽሎታል ተባለና አሁን ያለፈው ሳምንት እንትን አርጌም ነበር። በቃ ፎቶው በቃ እንደዚህ ነው የሚያርገው በስክሪን የሱ ፎቶ። ከዛ ከዚህ ሁሉ እንትን ወጥቷል። ከምንም ድራግም ሐሺሽም የሚወስደው ነገር ሁሉ ትቷል። ትቶ ናጻ ሆኗል። ድራጋይ መውሰድ የለ የሚያርገው ሁሉ ነገር በቃ በምኑ በሙሉ እንትን ለቀቀው ማለት ነው። ከዛ ተናገፈ ወጣ። ትናንትና ከዛም ያለፈ ሳምንት የተጠለየ እንትን ውሃ ነበርና የሱ ፎቶ ምናምን እንትን አረኩትና ያለፈው ሳምንት ምን አለኝ በቃ አሁን እንጂ ያርገዋለሁ ከዚ ሁሉ ነገር ወጥቻለሁ ማሚ በቃ አሁን ድራግ የለ ምናምን የለ ምንም አይልወስድም በቃ ትቼዋለሁ አለኝ ማለት ነው። እኔ ደግሞ እንትን አላልኩትና ምንም እንትን አልተቀበልኩትም። እሺ በቃ ጌታ ይችላል አንድ ቀን እንኳን እንትን አይቀርህም መተውህም አይቀርህም ቀን ይወስዳል እንጂ አልኩትና በቃ አው በቃ አሁን ትቼዋለሁ ምንም አልወስድም በቃ አለኝ። እኔ እንትን አላልኩም አክሰፕት አላረኩትም። የሳቤት አንድ ጥያቄ ልጠይቅሽ፣ ልጅሽ አሁን ድራግ ያጨሳል? አሁን ይሄ ሳምንት በቃ አቁመዋል። ሁለተኛ ጥያቄ ያለት ሳገለግልሽ የነበረው በሴቷ ልጅሽ እና በባለቤትሽ ነበር ከአምስት አመት በፊት። ሴቷ ልጅሽ ከፋሽን ጋር በተያያዘ ከኢጅፕት ድረስ የፈረስ አይን ወይም ደግሞ የእርኩስ መናፍስት ኃይሎች በልጅሽ ላይ ብዙ ትግል ያደርጉ ነበር ታስታውሻለሽ? አረ መስሙ በደንብ ሁለት ቀን እንኳን አይበቃኝም ስም መናገርማ ጊዜ ነው። አሁን ልጅሽ እንዴት ነች? እግዚአብሔር መስገን። አዎ በስዕል የገባው የግብጽ መንፈስ የአጽም ምስሎች ዲዛይን ተደርጎ ኢጅፕት ነው ልጆቻችሁን የምታስተምሩበት ትምህርት ቤት። በጣም ጥንቃቄ ቅዱሳን መውሰድ አለባችሁ። 168 ሰው አለ። 10 ቀን ያህል ነው አይደል ያስቀመጥኳችሁ? በስማም ይበዛል እንደ እግዚአብሔር ሰው። እኔ ነው ልጅስ ትምርት ስለሆነችና አባቷ ሰዋን ሰዋናማ እንትን ብለዋል። እኔ ብቻ ነው አባቷ ቀለበት ሽንት ቤት የደበቀች። አሁን ያለፈ ሳምንት ማለት ነው ልጅ በስክሪን እንትን አረኩትና ተውኩታልኝ እንትኑ። ከዛ በኋላ ግን የትናንትና ምን ተፈጠረ? የሱ ፍሬንድ ናቸው ጎረቤት ናቸው ደወልልኝ። በቃ ልጁ ጠፍቷል። የት እንደሄደ አንላቅም። ቤቱ እንዳለ ነው ትቶ የሄደ። ፓስፖርቱም ካርዱ የባንክም ቤቱ በሙሉ ትቶ የት እንደጠፋ አንላቅም። ቤቱ ግን ክፍት ነውና ነይ ልጅሽን እንትን አርግኝ ብሎኝ ከዛ ሄድኩ ማለት ነው ቤቱ። ስንሄድ ጎረቤት ናቸው ፖሊስ ደውሎ እንደዚህ ያለ ሰው ጠፍተዋልና እንት አጉዙኝ ብሎ ደወለ። የሱ ጓደኛ ነው ጎረቤቱ ነው። ከዛ ሲሄድ ቤቱ እንዳለ ፓስፖርቱም ቴሌፎኑም ካርዱም ትቶ የት እንደሄደ ምንም ክዳን የለም እቃውን ምናም ሰባብሮ የት እንደሄደ በቃ እንትን ብሎ ፖሊስ እንትን ሪፖርት ተደረገና ፖሊስ መጥቷል። መርመራም የሚያደርጉበትን ቦታ አስገብቶ የሱ ፓስፖርት ሲጥኝ አሉና ሰጠሁት። የሱ ፎቶ የሆነ ነገር አደጋ አጋጥቷል ብሎ ፖሊስ እየተጨነቀ ያሉ። ከዛ እንዴት እንደመጣ መጥቷል ልጁ እሱ ሊመሰክር ብዬ ነው። ኦኬ እግዚአብሔር አምላክ ክብር ይውሰድ። ድጋሜ ጠፍተዋል እያሉ ሚስን ሆኖ ነው በቲቪ እንትን ስዕሉ እንዲወጣ ፎቶ ሲጥኝ እያለ ከዛ ልጄ መጣ። እግዚአብሔር ክብሩን ይውሰድ። እሱ ላመስግን ብዬ ነው። አሜን። ያላለቀ የእግዚአብሔር እጅ እንዳለ ስለተሰማኝ አገኝሻለሁ።
እሺ አሁን ልጁ በቃ ደህና ነው ግን አይናገርም ምንም አይልም ቤት ዘግተው ነው ያለው በቃ እሱ ነው እንጂ በቃ አሁን ድኖዋል ተገኘ ምንም እንትን አደጋ አላገኘም እሺ ኤልሳቤት ያልኩሽ ሰምተሽኛል አይደለ እሺ እሺ ሰምቻለሁ እግዚአብሔር ይመስገን እሺ ክብር ለኢየሱስ ይሁን እሺ ቀጥታ ወደ መሲ እገባለሁ መሲ ሰላም ላንቺ ይሁንልሽ ምን ሰላም ላንቺ ይሁን እግዚአብሔር እሺ ምንድነው ይሁንልሽ ያው እኔ ምናልባት ታስታውሰኝ ይሆናል የዳንጉት መንግስቱ ወንጌል ዓለም አቀፍ ቸርች ነው በክብር ለኢየሱስ ይሁን የገና የዛሬ ለታመት የገና እንግዳ ሆነን እኔ እህቴ ባለቤቷ አስታውስከኛውን ጌታችን ኩዌት ነው ያለሁት እግዚአብሔር ይመስገን አስታውስከኝ ኦ ኦ ፍቅርነቱን ሰጥቻለሁ ኦ እግዚአብሔር ክብሩን ይውሰድ ይሁን ክብር ለኢየሱስ ይሁን ግንባርሽ ላይ እንደ ህንዶች ምልክት ያለሽ? አዎ። Yes. ስክርነቱን ሰጥቻለሁ። አሁን ስት ያለቀይር ያለው እግዚአብሔር ስራውን ሰራ። I know. ብራውን ነበር ልበል ጸጉርሽ? አዎ። ክብር ለኢየሱስ ይሁን። በደንብ ነው ማስታውስሽ ረዘም ያልሽ? አዎ፣ ቀጭን ነበርኩኝ። ቤትን የዳንኩት። ሀ? ቤትን የተፈወስኩት ከኩላሊት ኢንፌክሽን ከጨጓራ ኢንፌክሽን ከዲስ ከዚ ላይ ቤትን የተፈወስኩት ጥግ ላይ ነበርሽ መጨረሻ ጥግ ላይ አዎ አሁን አስታወስከኛ ክብር ለኢየሱስ ይሁን አሜን ምንድነው እስቲ ሆነው ከዛ በኋላ እስቲ ለቅዱሳን ከዛ በኋላ ያው መጣው እዚ ጌታ ስሙ ይባረክ አሜን ያው ቃል ይዤ ነው የወጣሁት ሁሉ ነገር ምቹ ነው የሆነው ቤት ተዘጋጅቶ ነው የጠበቀኝ ስራ እዛ ያለው ግን ለገና ተፈውሼ እንደወጣው ነው ስራ ከዚህ ዘመደወል የተጀመረው ስራ እንደመጣው ተዘጋጅቶ ተጠበቀኝ ሁሉ ነገር ኮንፈርት ሆኖ ጌታ ስሙ ይባረክ የኮሮና ሰዓት ራሱ እግዚአብሔር እንዴት እንዳሻገረኝ ሳላቀው ነው የተሻገርኩት በጣም መልካም ጊዜ ነበር ከዛ በኋላ ይሄንን ሁለት ሳምንት በጣም ይጨንቀኝ ነበር ስራ አቆምኩኝ እና ምን እሆናለሁ የሚለው ነገር ውስጤ ነበር እና ዩቲዩብ ነው ያው እኔ የመተወሴ ምክንያትም ከዚህ በፊት መስክሬ ያለው ዩቲዩብ በማየት በጣም መንፈሱ ሲያጨናንቀኝ እንደነበረ አንሰብስክራይብ አድርጌ እንደነበረ መስክሬ ያለው ዩቲዩብ በጣም ቫልዩ አለው ለመጃን ላስታውስሽ በደንብ ላስታውስሽ በጣም የተረጋጋሽ እንደነበርሽና አንድ ጓደኛሽ ፎቶግራፊሽን ይዛ መጣ ካጸለየች በኋላ እንደተበጠበጥሽ ለምን ወስዳችሁ እህትሽ ነች? አዎ እህቴ። እስቲ ታሪኩን ንገሪ ለብዙ ቅዱሳኖች እንዲገባቸው። አዎ እህቴ ነው። ዛሬ ስንት አመት ማለት ነው? አሁን 2 አመት ነው። እንግዲህ እኔ እዚ ከመጣው 1 ወር ነው ኮሮና የገባው። እዚ መጥቼ ልክ ወር እንደተቀመ ኮሮና መጣ። ኦኬ። 2 አመት ማለት ነው። እዚ ያለውኝ በጣም ያው አዎ እንዴት እንደሆነ ምን ፎቶ ከተሰጠ በኋላ ምን እንደተፈጠረ እሱንም ንገሪ። አዎ በጣም እጨናነቅ ነበር እሷ ትደውልና እስኪ ዩቲዩብ ተከታታይ ትለኛለች ዩቲዩብ እኔ እዚህ ከታተላለሁ እሷ ደግሞ ምን ታደርጋለች ፎቶይ ላይ የደጋገመች ታጸልይ ነበር እና እንደዚህ አልኳትኝ ደወልኩና ይሄንን ፎቶይ ላይ የምታጸልዩን ነገር አቁሚ እሱም ማጸልይ ከጀመርሽ ነው እኔ ህይወቴ የባሰ እየተበላሸ የመጣው ስለዚህ አቁሚ በቃ ይሄ ፎቶ ጸሎት የምትዩን ነገር አቁሚ አልፈልግም አልኳት። ጸለይች ሰዓት ምንድን ነበር የሚሰማሽ አንቺ? በጣም ይበጠብጠኝ ነበር እዚ ሞር ነገሮቹ ጭንቀቱም በቃ ወጊያው ሁሉ ነገሩ በቃ ጠላት በቃ በጣም እየበርታ በኔ ላይ መጣ ማለት ነው እሷ እዛ ስታጸልይ እኔ እዚ በጠበጣለሁ ሞር ማለት ነው እንደገና ዩቲዩብ ሳይ ደግሞ በቃ ላብድ ደረስኩኝ በቃ ዩቲዩብ በማይበት ሰዓት የበለጠ ከዛ በኋላ ያው ዩቲዩብን አያን ሰብስክራይብ አደረኩኝ እሷንም ብዙ አላነሳላትም ሰማችሁ አሁን ከዚህችም ብሶ አን ሰብስክራይብ አስደረገን ጣላት አው እሺ ከዛ እሷም ብዙ ማናገር ተውኩኝ አቆምኩኝ ከዛ በኋላ መጨረሻ ላይ ስደርስ ያው ተሳፈርኩኝ ፎቶዬ አለ ባይዘው እኔ ፎቶ ይልልክል ይችላል ፎቶዬ ወደዛ ተሳፈር የነበረኝ ፎቶ ቢኤችም ስገባ የነበረኝ ፎቶ በጣም ልዩነት አለው መቼውስ እዛ እንግዲህ ዴድ ኦሬዲ ሞት የሞት አጥሜ ነው ቤቼ የገባሁት እና
ከዛ በኋላ ተፈውሼ መስክሪ ነው እንደገና ወደዚህ ተመልሼ የመጣሁት። በቃ መንፈሱ ከተለየኝ በኋላ ኮምፕሊትሊ ወዲያውኑ ነው የተቀየርኩት። ወዲያውኑ ምግብ መመገብ ጀመርኩኝ። ወዲያውኑ ሰላሜን አገኘው። እንቅልፍ አልተኛም ነበረ። በቃ ሁሉም ነገር እግዚአብሔር እንደገና እንዳዲስ ሰራኝ። በቃ እንደገና ነው እግዚአብሔር እየሰራኝ እና በጣም በአንተ እግዚአብሔር ተጠቅሞ ብዙ ነገር አድርጎልኛል። እንደገና እዚህ መጥቼ እግዚአብሔር መልካም ነገር አደረገልኝ። 10 ዓመት እኔ ኩዌት 10 ዓመት ስኖር ምንም አይነት ነገር አልነበረኝም። ጌታ ስሙ ይባረክ። በዚህ 2 ዓመት ውስጥ ግን ማንም 10 ዓመት ሊያካብት የማይችለውን ፋይናንሽያል ኢኮኖሚካሊ በ2 ዓመት ውስጥ ይሄ ነው የማይባል ነገር እግዚአብሔር አድርጎልኛል። ማለት እኔ 8 ዓመት ሰርቼ ያላመጣሁትን ኢቭን ለወደፊት 5 ዓመት ብሰራም የማላመጣውን ነገር ነው በዚህ 2 ዓመት እግዚአብሔር በፋይናንሻል ያሳደገኝ ማለት ነው። አሜን አሜን። አሁን ደግሞ እቺን 2 ሳምንት ስራ ቆምኩኝ። አንዳንድ ነገሮች እንግዲህ ውጊያማ አይጠፋም። ስራ ሳቆም በቃ ጭንቀት መጨናነቅ ጀመርኩኝ። ምን እሆናለሁ እሚል እና ዩቲዩብ እከታተላለሁ። ከዛ እርኩሳን መናፍስቶች ወጀብ ማስነሳታቸው እሚለውን ስለምን ትፈራለህ እሚለውን እዚህ ቁጭ ብዬ ስራዬ ቦታ ማየት ጀመርኩኝና ከዛ ቀርጬዋለሁ። እየጸለይ ካንተ ሽንት ቤት ይዤ ሄጄ ነው ስክሪኑ ላይ እየጸለይክ ነው አንተ እዚህ ጋር ይሄ ቅዱሳን ይወጣው። በጣም የሚገርም የሚመር የሚጎመዝ አሞት አንጀቴ በቃ እንዲህ እስኪያንገፈግፈኝና የሚመር ነገር ነው የወጣው ከውስጤ። አንተ እዚህ ጋር እጅህን ጭነህ እየጸለይክ ነው። ልክ እዚህ ጋር ሆኜ አንተ እጅህን ጭነህ እየጸለይክ ሳለህ ሩጬ ነው ተንደርድሬ በሊፍት ቶሌት ገብቼ በጣም የሚገርም ነገር ነው ከውስጤ የወጣው። በጣም የሚዘገንን ሊታይ የሚዘገንን ነገር ነው ከውስጤ የወጣው። የሚያንገሸግሽ የሚያቃጥል የሚመር የሚጎመዝዝ ነገር እንደ አሞት ሆኖ ሁሉ ነው የወጣውና ከዛ በኋላ ሰላሜን አገኘሁኝ። ወደ እግዚአብሔር መመልከት ጀመርኩኝ። ሲያስጨንቀኝ የነበረው እግዚአብሔር ክብሩን ይውሰድ፣ ሲያስጨንቀኝ የነበረው ሰላም ሲነሳኝ የነበረው ወደ እግዚአብሔር መመልከት ጀመርኩኝ። ዓለምን ተውኩት። በቃ ማለት የዓለማዊውን ጭንቀት ምን ሆናለሁ ነገ የምለውን ነገር ሁሉ ትቼ ሰላም መሆን ጀመርኩኝ። ከዛን ቀን ወዲህ ሰላሜን አገኘው፣ እረፍት አገኘው። እና ይሄንን ቅዱሳን እግዚአብሔርን እንዲያመሰግኑልኝ ነው የምፈልገው። እግዚአብሔር ክብሩን ይውሰድ። አሜን አሜን። እና ባንተ ውስጥ ሆኖ እግዚአብሔር ያደረገልኝ ይሄ ነው። አሜን አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። አሜን አሜን። ክብሩን ይውሰድ። እንዴት የሚደንቅ ነው! እንዴት የሚደንቅ! አዎ በጣም እኔ ጌታን ያገኘችው በጣም ቫልዩ አለኝ። አሜን ማለት ጌታን ያገኘችው እዛው ቤች እንግዶች ማረፊያ ነው። እስቲ እንደው ልጠይቅሽ፣ በዛ በህብረት በመናደርገው ጸሎት ውስጥ ያለውን ነገር ስትመለከቺ ያስፈልጋል ብለሽ ታምኛለሽ? በጣም ነው የሚያስፈልገው። ቢኤች በተለይ በጣም መቀጠል ያለበት በጣም መደገፍ ያለበት ወሳኝ ነው ብዬ እኔ የማስበው በጣም በጣም ማለት ነው። እኔ እዛ ከገባሁበት ሰዓት ጀምሮ ያኔ መንፈሱ መናወጥ በቃ ማምለጫ ቢያገኝና ይዞኝ ቢጠፋ ደስታው ነበረ። በጣም ከባድ የእግዚአብሔር መንፈስ ያለበት ቦታ ነው፣ ያኔ መደገፍ ያለበት ስፍራ ነው። እና እኔ ድኜበታለሁ። አዎ ሌሎችም እንዲፈወሱበት ሌሎችም እንዲድኑበት ድጋፍና መቀጠል ያለበት ቦታ ነው። እግዚአብሔር አምላክ ይባረክ። ፌብሩዋሪ ወር ላይ አዲስ እንግዳ ለሆናችሁ በካናዳ ምድር እግዚአብሔር ርስት ይሰጠናል። እግዚአብሔር በካናዳ ምድር ላይ ርስት ይሰጠናል። እደግመዋለሁ፣ ቦታ ይሰጠናል። ለማንም አይደለም፣ ስለ ራሱ ክብር ሲል ይሄን ይሰራል። እግዚአብሔር ለክብሩ የሚዋጋ አምላክ ነው። ክብሩን ማያስነካ ጌታ ነው። ስሙ ይባረክ። በጌተሰማኒ በምናደርገው የጾም ጸሎት ስፍራ ሪትሪት ሴንተር በእግዚአብሔር ፊት በምናሳልፈው ፌብሩዋሪ ወር ላይ
ምን ያህል ሰው እየተዘጋጀ እንዳለ አላውቅ። እውነት እነግራችኋለሁ ግን እግዚአብሔር ድንቅና ተአምራትን ያደርጋል። እንደዚህ ለማስመስከር ግሩፕ ግሩፕ ካላደረግን በቀር ጊዜና ሰዓት እስከማይበቃን ድረስ የሚመሰክሩት የሰዎች ብዛት ይታየኛል። ስለዚህ እድሉ ያላችሁ ሌሎችስ መኖሪያ ፈቃድ ሳይኖራቸው መሻገር ሳይችሉ እናንተ ግን እድሉ ያላችሁ ብዙ መንገድ መሄድ የምትችሉ ጆሮ ዳባ ልበስ ካላችሁ it's up to you የእናንተ ምርጫ። ግን ምናማካኝበት ነገር ሁሉ ማይኖርበት ሰዓት ይሆናል ብያምናለሁ። ኢትዮጵያ ላለነው እግዚአብሔር ያዘጋጀን ምንም ሐሳብ አይገባን። በእግዚአብሔር ፊት የምንጸልይበት በእግዚአብሔር ፊት የምንሆንበት መሲህ እንኳን ጌታ ረዳሽ እንኳን ሰው አደረገሽ እንኳን ከሰውነትሽ ወጣ ደግሞ አዲስ ክብር አዲስ ዜና ደግሞ እንሰማለን። አሜን። ተባረክ። ክብር ለኢየሱስ ይሁን። ወደ ወሰን ይገብተናል። ወሰን። እሺ ጌታ ይባረክ። እግዚአብሔር ሰው ሰላም ላንተ ይሁን። በጣም ደስ ብሎኛል ዛሬ እድሉን ስላገኘሁኝ። እግዚአብሔር ይባረክ። ቅዱሳን ሰላም ለእናንተ ይሁንም እዚህ መስመር ላይ አብራችሁን ያላችሁ። እንግዲህ እኔ ምስክርነት አጠራ አጠራ አድርጌ ነው የምናገረው። የጂሰስ ቲቪ ላይ ነው እኔ ፈውሴን ያገኘሁት እና የ2016 ነው እኔ ጂሰስ ቲቪን እንደ እንትን ማየት የጀመርኩት እና ያቺ ብላቴና አንድ አይኗ የካንሰር የነበረባት ትንሽ ብላቴና አንዲት እናት ይዛ ያ አይኗ ከተፈወሰ በኋላ ከዛ በኋላ ነው እንግዲህ ጂሰስ ቲቪን እኔ መከታተል የጀመርኩት እና ከዛ በፊት እንደው ትንሽ አጠር ላድርግና ሁለት ደቂቃ ኢትዮጵያ ወደዚህ ስመጣ አሁን ያለሁት እዚህ ቨርጂኒያ አሜሪካን ነው እና እዚህ ስመጣ የመሰለኝ እኔ በቃ ነገር ሁሉ አልጋ ባልጋ ነው። ለምን ጌታ አዘጋጅቶልኝ ነው ከዛ ወደዚህ እንድመጣ ያደረገው ጌታ ነው እና እንደዚህ መስሎ የነበረ የእስራኤላውያንን ታሪክ ረሳሁት። በጌታ ቤት እንደ ኖርኩኝ ሰው አልሆንኩኝም። ለካ ነገር አንዱ ሲታለፍ ሌላ ተግዳሮት እንዳለ ረሳሁኝ እና በቃ እግዚአብሔር አሰናዳ ብዬ እንደው ደስ ደስ አይነት ነገር እና ብዙም ደስታ እንትን አላለም። አንድ ሳምንትም አልቆየም። ልክ ግሬዚ ከረገጠ በኋላ ሌላ አይነት ውጊያ ውስጥ ነው የገባሁት እና መጽሐፍ ቅዱሴን አንስቼ ካውንተር ላይ ቁጭ ያረኩ የዛሬ 7-8 ዓመት። ከዛ ወዲህ በቃ ማጉረምረምና ውስጤ ሀዘንተኛ ስለሆንኩኝ ብጸልይም መጸለይ አይደለም በቃ እንደዚህ አይነት ህይወት ላይ የኖርኩኝ እያለሁ በጣም በድካም በጣም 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 ዝዬ ጉርጓድ ውስጥ ገብቻለሁ። በቃ የመጨረሻ መንፈሳዊ ነገር የለም ምን የለም ምን የለም። ከዛ በኋላ ግን እግዚአብሔር ይባርክ። እግዚአብሔር ሰው በጣም ማከብርህ። እግዚአብሔር ሰው ልክ ባንተ አገልግሎት ነው የኔ ህይወት ከንቅልፍ የነቃውና አሁን የምናገረው መስመር ላይ ያላችሁትም ስጋዊ ነገር ሳይሆን እኔ መጀመሪያ ያገኘኝ መንፈሳዊ ፈውስ ነው ያገኘኝ። እና ውድቀት ውስጥና ሞት ውስጥ ነበርኩኝ። ከዛ በኋላ በቃ ያቺም ከብላቴናዋ በኋላ ያንተን አገልግሎት መከታተል የደቀ መዛሙርት ትምህርት ታስተምራለህ በቃ መንፈሳዊ የእግዚአብሔር ልጅ መባል ምን እንደሆነ ሮሜ መጽሐፍን ታስተምራለህ በቃ ህይወቴ እየበራ ዛሬ እግዚአብሔር ቃል ሰው ምን ተናገረ ብቻ ሆነ። ሁልጊዜ ጂሰስ ቲቪ 24 ሰዓት እከፍተዋለሁ። እንቅልፍ ውስጥ ከተኛ ሰው እንደገና ወደ ህይወት የነቃ ከጉርጓድ ወደ እንትን የወጣ ሰው ነው የሆንኩት። ከጉርጓድ ውስጥ ጌታ ነው እጁን በአንተ አገልግሎት ብድግ አድርጎ ያወጣኝ። ከዛ መጽሐፌን ማንበብ ጀመርኩኝ። ነቃሁኝ ማለት ነው። ተንበርክኬ መጸለይ ጀመርኩኝ። እግዚአብሔር ይባረክ። በቃ እንደዛ እያደረግኩኝ በቃ ህይወቴ እና ብዙ ጊዜ ይሰበር የመናፍስት የጥንቆላ የምትለው አንዲት መዝሙር አለች የአንተ መዝሙር እና
ያቺን መዝሙር በጣም ነው ወዳት። ልክ ያ መዝሙር እየዘመርኩኝ አሜን ይሰበር ጥንቆላ ሰራ፣ አሜን ይድግም ታሰራር፣ አሜን አሜን ይያልኩኝ ስጸሊ ከውስጤ ማስታወክ። ከዛ ከ2016 17 ማስታወክ አንድም ቀን ሳላስተውክ የቀረውበትም ቀን የለም። ሳስተውክ አንዳንዴ ደሞች ምናምን ፎቶ አለማንሳት ይቆጨኛልና ብዙ ጊዜ እንዴ እኔ ተው በከቱካ ታስተውኩኝ አይበቃም እንዴ ምንድነው እስከምል ድረስ እንደዚህ ያስተውከኝ ነበር። ይሰበር የመናፍስቶች የደጋሚዎች የጠንቋዮች እያልክ እየዘመርክ የምትገስጸው ያንን እንደዛ ያደረኩኝ እግዚአብሔር የተባረከ ይሁን። ከዛ በኋላ የመናፍስቱ ጋ በፍጹም ኢትዮጵያ ውስጥ አይቻቸው ማላቀው የአጋንንቶች አይነት በየለሊቱ ማየት ጀመርኩ። በየለሊቱ ማስፈራራት ሆነ። አንዲት መበለት አስታምም ነበረ ምሰራው ይሄ የሴንየንትን ስራ ነው እነዚህ በሽተኞችን ማስታመም ነው እና እዛ እሷ ቤት በጣም ይመቸኝ ነበር ያንን ዘመን 2017 እና ሁልጊዜ ከፍታለሁ ፕሮግራም ይዝና ጸልያለሁ። ሴትዮዋ እኔን ሳይሆን ፋየር ትለኛለች፣ አቃጠልሽኝ፣ አጠገቢያ ትቀመጪ ምናምን ትላለች። አይገባኝም እኔ ምን እሳት ይዤ ያለው አጠገቤ ምንድን ነው ምን ይዤ ነው እሳት የምትለው ላለሁኝ እና ሁልጊዜ የሚሆነው ግን ሁልጊዜ የአንተን ጸሎት የተቃውሞ ጸሎት አብሬ ስጸልይ እና ያችን 30 ደቂቃን ብትሆን መናፍስቶችን የምትገስጻቸውን ጸሎቶች ደጋግሜ ነው እንደገና ሪዋይንድ አደርጋቸዋለሁ እያደረግኩኝ ነው መጸልየው። እና በዚህ አይነት ሁኔታ የእግዚአብሔር ስም ይባረክ እኔ ከእንቅልፍ ነቃሁኝ። በቃ ከእንቅልፍ ከሞት ጉድጓድ ውስጥ የእግዚአብሔር መንፈስ አወጣኝ። የት ውስጥ እንዳለሁ አላውቀውም ነበር ከማጉረምረም እና ከኩርፊያ ከእግዚአብሔር ፊቴን ከማዞር። ለዚህ ነው እንዲህ እዚህ ሀገር ያመጣኝ፣ ለዚህ ነው እንዲህ ከማለት ወገኖቼ እግዚአብሔር በሚያሳልፈን ነገር የእስራኤሎችን ታሪክ አንድገም። እንደኔ አይነት የምትመሳስሉ እዚህ መስመር ላይም ልትኖሩ ትችላላችሁ፣ እንደገናም ይሄንን ምስክርነት የምትሰሙ ልትኖሩ ትችላላችሁ። ከእግዚአብሔር ሀሳብ ጋር ተስማሙ። ገደል ውስጥም ቢሆን ምን እግዚአብሔር ሊሰራ ያለውን ይሰራል። ብቻ እኔ በቃ ይሄ አንተ ለእኔ መንፈሳዊ አባቴ ነው። በቃ ይሄንን ማለት ትችላለሁኝ። ከሞት ወደ ህይወት በጣም ይገርመኝ ነበር። እንደዚህም አይነት እግዚአብሔር ሰዎች አሉ። ምን ነው ሳልመጣ ከኢትዮጵያ መጀመሪያ ለምንድን ነው ምንደው እግዚአብሔር ሆይ ለምንድን ነው ከእንደዚህ አይነት ሰዎች ያላገናኘኝ ብዬ ራሴን እንደገና ከስ ጀመር። ግን እግዚአብሔር ነገሮችን ሲሰራ በሰዓት ነው የሚያደርገው። እንደዚህ እያለሁኝ ጂሰስ ቲቪንም እኔ ሰው እርጅም አላለኝም አትርጅም አላለኝም ወይንም ሰውም አልደገፈኝም። እንዲሁ ለወንድሞቼ በ2017 ላኩኝ ገንዘብ። እነሱም እንግዲህ ጌታ ይርዳቸው አላውቅም ምን እንዳረጉት። እኔ ደግሞ በዶላር በፍራንኩ እንዲሰጥ ነበር የለመንኳቸው። እኔ አላውቅም ለምን ቢሉክ ቢሰጡ ሪሲቱን ለእኔ ይልኩ ነበረ። ያም ሆነ በ2019 ራሴ በስነ ስርዓቱ ይህንንም የምናገረው እግዚአብሔር የገንዘብ ድሃ ነው ብዬ አይደለም። እኔ ባላደርግም እግዚአብሔር ያደርጋል። እግዚአብሔር ያር ግን ይሄ መስመር ለእንደኔ አይነቱ ለሞተ ለእንደኔ አይነቱ ለወደቀ ሰው ለእንደኔ አይነቱ ተስፋ ለሌለው ሰው እግዚአብሔር ራሱ ያዘጋጀው መስመር ስለሆነ ብዙዎች ደግሞ ምስክርነቱን ከዛ ወዲህ ትምህርቱንም ከዛ ወዲህ ብዙ ጊዜ ስለምከታተል እኔ ብዙዎች የተፈወሱበት በተዘጋ ቤት ውስጥ ቲቪውን ከፍተው ነው። ከሽባነት የወጡ ከእስራት የወጡ ብዙ ነገር ከሆዳቸው የድግምት አሰራር የወጣው ምን ያለው በዚህ በቲቪው ነው። ስለዚህ እኔ አንዷ ባለ አደራም ነኝ። እንደገና ግዴታ አለብኝ። ግዴታ ማንም ሰው እርጂ ስላለኝ አይደለም። ከዛ 2019ም ራሴ በጂሰስ ቲቪን ላኩኝ በአመት ላይ። እኔ ደግሞ 2020 ላይ ይሄ ኮሮናም ሲገባ ታምሜ ዲስክ ታምሜ ተኛው። አሁን ደግሞ ትልቁ ደግሞ ማሰምረው ይሄንን ከታመምኩ በኋላ እንደዚህ ነው ምተኛው። በጎኔ መተኛት አልችልም፣ ወደዚህ መገላበጥ አልችልም። ህመሙ በጣም ከባድ ነው። የዲስክ ህመም በጣም እንግዲህ ከአንገት ጀምሮ ነው የሚይዘው። ምንድን ነው ማድረገው? እኔ የዛን ሰዓት የጂሰስ ቲቪን ፕሮግራም ትምህርቱንም እንደገና ደግሞ ተቃውሞ ነው እሷን ከፍታለሁኝ። የሰበር የዲያብሎስ የጠንቋዮች የመተተኞች ይሄ በቃ
ለኔ እንትኔ ነውና እዘምራለሁ አብሬ እንደ 30 ደቂቃ ብትሆንች የተቃውሞ ጸሎት እደግማታለሁ። እንደገና ደግመዋለሁ። አንድ ሰዓትም ይምላ እደግመዋለሁ። ዘው በተኛሁበት አሜን ይያልኩ መቃወም ጀምር። ቀላል አይደለም የወገብ ህመም እና ሐኪም ለሰርጀሪ ነው ቀጠሮ ያደረገልኝ። ከዚህ በፊት ግን እግዚአብሔር በኔ ላይ ጣልቃ ገብቶ አንድ ነገር ያደርግልኛል ጌታ ሆይ እያላለሁኝ እና በፍጹም ከጂሰስ ቲቪ ውጪ ሌላ እንትን ቴሌቪዥን አልከፍትም። ያንን የእግዚአብሔር ሰው የሚያስተምረውን ትምህርቶች እየደጋገምኩኝ እማራለሁኝ። ብዙም ከውድቀቴ በተለይ ህይወቴን ጎላጀጀ አንዳንድ የምታስተምራቸው መቼም እግዚአብሔር ይባርክ ለዘመኑ ለእንደኔ አይነቱ ደካማ ሰው ነው ጌታ አንተን ያነሳው። እንደዚህ የወደቀን ሰው እግዚአብሔር ከጥሻ በባትሪ እንደመፈለግ ማለት ነው። ያሁን በባትሪ ከጥሻ ውስጥ ነው ከእንደው ከድቅድቅ ጨለማ ውስጥ ነው እግዚአብሔር ያወጣኝና በቃ መንፈሳዊ ህይወትን ያለመያዝ ዋይዝ አለመሆን የምታስተምራቸው ትምህርቶች በራሱ ህይወት ይሰጣኛል። እኔ በቃ ቃሎቹ ሁሉ ህይወት ይሰጡኛል። ስለ ሳምሶም የምታስተምሩ የኔ ራሴ ይሄ የኔ ነው ትምህርት ነው ላል ይሄ ለእኔ ነው ያላልኩበት በእውነት ዛሬ እግዚአብሔር ሰው ምንድን ነው የተናገረው ዛሬ ምን አይነት ትምህርት አስተማረ እያልኩ ነው የምከፍተውና በዚህ ሁኔታ ያለብኝ የጨለማ ውጊያ ይሄ ነው አለልም የእግዚአብሔር ሰው። የሌሊቱን አዳር አላውቅም። በቃ ጦርነት ነው። በጦርነት ውስጥ ነው ሞለውና ማድረው። ያ ዲስክ ግን በዛ ሁኔታ ያያለሁኝ እየተቃወም ካንተ መጸለያቸውን የተቃውሞ ጸሎቶች የመናፍስት ተቃውሞ ጸሎቶች እሱን አብሬ በመቃወም አይደንቃችሁም? እግዚአብሔር ሰርጀሪ ያስፈልገዋል የተባለውን ዲስክ ተነስቼ አጎንብሼ ሽንት ቤት ቶሌት ላይ መቀመጥ አልችልም። ሱሬን ወደ ታች ማረግ ጫማ ማረግ ካልሲ ማረግ ማልችለውን ሰው ጌታ አነሳኝ። ጌታ የተመሰገነ ይሁን። ከዛ እግዚአብሔር አነሳኝ። ብዙ አይነት ህመሞች ምስክርነት ነው። አዎ በጣም እና እግዚአብሔር የተመሰገነ ይሁን። እና ጂሰስ ቲቪን ለመርዳት ወገኖቼ ሆይ እኛ ድርሻ ግዴታ አለብን። ይሄ እግዚአብሔር ሰው ለእኛ ባለራእይ ሆኖ ተነስቷል። እንደዚህ አይነቶቹ እንደኔ አይነቶቹን አሁን ማንም ሊያገኛቸው አይችልም። ማንም እውነቴን ነው የምላችሁ፣ ማንም የትም ቸርችን ያልሄድም። እዚህ ሀገር ከመጣሁ 6ኛ 7ኛ ዓመቴን ጨርሻለሁ። እንግዲህ ማን ነው ይሄንን እንደዚህ አይነቱን ደካማ ሰው የሚያነሳ ንገሩኝ እስቲ። ለምን አንድ ቦታ ለመሄድ እኔ ትራንስፖርት መሄድበትም ብዙ ርቀት አለው። ቸርቾቹ በተለይ እነዚህ ሳንዴዎች እና ዊኬንዶች ላይ ትራንስፖርት እንደልብ አይገኝም። አንድ እሱም አለ። ሁለተኛ ደግሞ ነፍሴ የምትረካበት ነፍሴ ከመንፈሴ ጋር ግንኙነት እንድታደርግ ያደረገው ይሄ ጂሰስ ቲቪ ነው። ጂሰስ ቲቪ ነው። እውነቱን ነው የምናገረው። ምንም የሚቆርስልኝ እና ምንም ነገር የለም እና እውነትን እናገራለሁ። እንደዚህ አይነት ውድቀት ውስጥ ጠላት በብዙ ከበባ ውስጥ አፍኖ ለያዘው ሰው ኃይለኛ እንዲህ አይነት የተቃውሞና ጠላትን መስበር የሚችል የእግዚአብሔር ጸጋ ካልሆነ በስተቀር የትኛውን ጉባኤ ስብሰባ ብሰበሰብ የኔም ነፍስ እንደገና ተነስታ ጌታን ለማመስገንና የእግዚአብሔርን ቃል ለመናገር እንደገና አሜን ብዬ ለመጸለይ። አሁን ብዙ ነገሮች ስጋዬ ላይ አሉ፣ ተቃውሞ፣ የጠላት ፈላጻ፣ ህመሞች አሉ። እኔ ያ አይደለም ነገም ወደ ጌታ ቢሄድ በዛ ስርዓት ውስጥ በነበርኩ ጊዜ ቢሄድ ኖሮ የሚሄደው ወደ ሲኦል ነው። ዛሬ ግን ዛሬ በዚህ ባለብኝ ውጊያ ምክንያት እንኳን ሞት እንኳን ቢመጣ ወደ አምላኬ እሄዳለሁ። ይሄ ነው ልዩነቱ። መንፈሴ ተፈወሰ ነው የምላችሁ። እኔ አሁን ስጋ ፈውስ አይደለም፣ መንፈሴ ዳነ። እግዚአብሔር በዚህ በእግዚአብሔር ሰው አማካኝነት አፌን ከፍቼ በልሳን ለመጸለይ እንኳን የቻልኩት በእግዚአብሔር ሰው ጸልይ፣ አታንቁለጭልጭ አይንህን፣ ሞት በላይህ ላይ ተፈርዶብሃል የምትለው ነገር አለ። በጣም በእግዚአብሔር መንፈስ ውስጥ ስትሆን እኔ አውቃለሁ። በቃ እዛ ጉባኤ ውስጥ እንደተገኘው ነው የሚመስለኝ። በቃ እዛ ጉባኤ ላይ አብሬያቸው እንደምጸልይ ነው። የእግዚአብሔርን ሰዎች እግዚአብሔር ይባርካቸው፣ ከአንተ ጋር የሚያገለግሉትንም ሰዎች እና በቃ ይሄንን እድገት እግዚአብሔር ሰጥቶኛል። እግዚአብሔር የተመሰገነ ይሁን። ወገቤም ከዲስክ ለመውጣት አሁን እንደ ልቤ ወዲያ ወዲህ ለማለት ቻልኩኝ። እግዚአብሔር ስላደረገላት ክብር ሁሉ ለኢየሱስ ይሁን። ብሩኩኝ ተባረክ። እሺ።
በምትመሰክሩት ምስክርነት መድኃኒታችን የናዝሬቱ ኢየሱስ ክርስቶስ ክብሩን እንዲወስድ ለቅዱሳን መታነጽ እንዲሆን በጌታ በኢየሱስ ክርስቶስ ስም አደራላችኋለሁ። አምላክ ኢየሱስ ይባርካችሁ። መልካችሁን ፍለፊት በማድረግ ኔትወርክ እንዳይቆራረጥ በመጠንቀቅ ቶሎ ቶሎ ምስክርነታችንን እንሰጣለን። ስማችንንና ከየት እንደሆነ ምን እንደሆነ ታሪኩ በደንብ አድርገን ክብር ለኢየሱስ ይሁን። እሺ ከመስከረም እጀምራለሁ። ሰላም ላንቺ ይሁንልሽ መስከረም። እግዚአብሔር ይመስገን። እግዚአብሔር ሰው ሰላም ነው። እግዚአብሔር አምላክ ክብሩን ይውሰድ። እሺ ነው መበይት። አሜን። እኔ የዛሬ ሳምንት ነው እዚህ ዙም ውስጥ ያገባሁት። እሺ። እና ጌታ ከተቀበልኩ 2 ወር ሆኖኛል። እና አሁን 4 ወር ሆኖኛል አረብ ሀገር ከመጣሁኝና 4 ወር ሙሉ በቃ በስቃይ ነው ያለሁት። ጭንቀት በጣም ነበረብኝ። በጣም እጨናነቅ ነበር እና በቃ ሲጨንቀኝ ወደ ጌታ ተመለስኩኝ። በፊት በጌታ ነበርኩኝ በሆነ ምክንያት ባካርቄ ነበር። ከዛ በኋላ አሁን ወደ ጌታ ከተመለስኩኝ በኋላ ጭንቀቱ ቀነሰልኝ። ግን ለ2 ወር ሙሉ የጉሮሮ ህመም ነበረብኝ። 2 ወር ድፍን ሙሉ ማለት ነው። ባለፈው በሳምንት ጋብቼ ዝዙም ውስጥ በተጸለየው ጸሎት ያንን ውሃ ዘይቱን ለማያዝ አልተመቸኝም። ያው ሌሎች ሰራተኞች ስላሉ ሌላ ነገር አስቡብኛል ብዬ ውሃውን ብቻ በመያዝ በቃ ተፈውሻለሁ ብዬ ውሃውን ጠጣሁት። እንደገና ደግሞ ጉሮሮዬን እዚሁ አካባቢ ቀባሁት። ክብር ለኢየሱስ ክርስቶስ ይሁን። አሁን ድኛለሁ። እግዚአብሔር ክብሩን ይውሰድ። አጨብጭቡ ለእግዚአብሔር። አሜን። እግዚአብሔር ስለረዳት መስከረምን ክብር ለኢየሱስ ክርስቶስ አምጡልን። ወደ ቀጣይ መስካሪ ወደ ጴጥሮስ ሄዳለው። ክብር ለኢየሱስ ይሁን። ሁላችንም ልልታ ጭብጨባ ለጌታ እንስጥ። እሺ ወንድሜ ጴጥሮስ። ሰላም ላንተ ፕሮፌት። አምላኬ ኢየሱስ ይባርክ። ሰላምህን ተቀብያለሁ። ባለፈው ሰብተምበር ላይ በዙም ላይ ተጸልዮልኝ ነበር ማለት ነው። እና በምን ጉዳይ ነበር የተጸለየለ? በሰይጣን የሰይጣን ድግምት የመጠጥ ድግምት የሰይጣን እርግማን የሚል ነበር። እና አምሮ የሚያስጨንቀኝ ሁሉ እሱ ተጸልየልኝ እና አምላኬ ኢየሱስ ክርስቶስ ነፃ አውጥቶታል ብለ ለህቴ ነገርካት ማለት ነው። ለህቴ ነገርካት። እኔም በአካል ተሳትፌ ነበር እዛን ቀን ጥራት ብለኸኝ ነው የጠራዋል። እና ነፃ አውጥቶታል አልካት። እግዚአብሔር ደግሞ ልክ እንደ ተአምራት በቃ ይኸውና ዛሬ ነፃ አውጥቶ ይኸውና በሰላም በቃ አእምሮ የሰላም ሁሉ ነገር የሰላም መንፈሳዊ ህይወት የተስተካክሎ ኑሮ የተስተካክሎ በጣም ደስ የሚል ህይወት እየኖርኩኝ ነው። እና እግዚአብሔር ይመስገን። ይህን ያደረገው ጌታ ነው በቃ ለማለት ነው። በቃ እስቲ ጴጥሮስ እንዴት እንደነበረ ጭንቀትህ ምን ምን ያደረግህ እንደነበረ በአንተ አይነት ሁኔታ ብዙ ሰዎች ሊኖሩ ስለሚችሉ በጣም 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 የምልህ ከዛ በፊት አይጸለይልኝም ነበር ማለት አይደለም። ተጸልዮልኛል ግን አይደለም። አንተ ከጸለይክልኝ በኋላ መንፈሳዊ ዓለም ላይ እኔ የገባኝ ነገር ማለት ነው። መንፈሳዊ ዓለም ላይ እውቅና አገኘ ያ ነገር። መናፍስቶቹ ተከለከሉ ከዛ ሰዓት በኋላ። እንደ ፍላጎታቸው በህይወቴ የሚያልፍ የነበረው ብርቱ ሰልፍ ነው የነበረው። በጣም ብርቱ ሰልፍ የምልህ ጥሩ እናገራለሁ፣ ጤነኛ ነኝ፣ ግን በቃ የሚሆነው ህይወቴ ላይ የሚሆነው ሌላ ነገር ነው። ሌላ ነገር ነው በቃ ካበደ ሰው በላይ ነው የሚሆነው ነገር። እና ይሄን ነገር ነው በቃ መንፈሳዊ ዓለም ላይ አንተ ስትናገር ቃል ስታወጣ እግዚአብሔር አምላክ የነፃ ወጥቶታል ስትል በቃ ከዛ በኋላ የነፃነት መንፈስ ቀስ በቀስ በቃ ዞር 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 አለ። በቃ የሆነ አመት ከምናምን በባይብል ስታዲ ታቅፌ በቃ ጥሩ ህይወት በጣም ደስ የሚል በቃ በጣም ደስ የሚል እግዚአብሔር ቀይሮኝ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ክብር ለአምላካችን ይሁን። አሜን። እንደ እግዚአብሔር ያለ ማንም የለም። ክብር ለጌታ ይሁን። አሜን። የተጨነቀውን አይምሮ የታወከውን ወንድማችንን ጴጥሮስ ይኸው እግዚአብሔር አምላክ ፈውሶት ነፃ ወጣኝ፣ ሰላም ሆኛለሁ፣ ረፍት ላይ ነኝ ያለሁት፣ ጌታዬን አመስግኑልኝ ብሏል። ጌታውን የምታመሰግኑለት ሰው የናዝሬቱ ኢየሱስን የምታከብሩለት ብቻ አጨብጭቡ። ክብር ለኢየሱስ ይሁን። እንኳን ጴጥሮስዬ በሰላም በጌታ ጉብኝት ህይወትህ ቀጠለ። አሜን አሜን። ተባረክ ብሩኩን።